ሰላም ጤና ይስጥልን የተከበራችሁ የፈታ ቤተሰቦች እንዴት ሰነበታችሁ? ለተቀዳሚ ረፋድ መረጃ ይዘን ተገኝተናል። ዋና ዋና ጉዳዮችን በቅድሚያ እናስተዋውቅ። በዘንድሮ 9ኛው የጉማ አዋርድ ሽልማት የሽልማቱ አዘጋጅ ዮናስ ብርሃነ ታሰረ። ዮናስ ብርሃነ የታሰረው በፕሮግራሙ ላይ በሜካፕ አርት በጥይት ግንባሯን የተመታች ሴትና አፏን የተሰፋች በመምሰል በፕሮግራሙ ላይ በተገኘች የልጅ ማኛ በሚል በምትታወቀው ታዋቂ ቲክቶከር ጋር በተያያዘ መሆኑ ታውቋል። ሙሉ መረጃውን ወደ እናንተ ለማድረስ ይዘናል። በሸዋሮቢት ከተማ የሰዓት እላፊ ገደብ ተጣለ። በዚሁ ዙሪያ የከተማዋ ኮማንድ ፖስት አመሻሹን መግለጫ አውጥቷል። ዘርዘር ብሎ ይደርሳችኋል። የሰሞኑ አነጋጋሪ ጫካ ግድያ ቪዲዮ የት እንደተፈጸመና በማን ላይ የተፈጸመ ግድያ እንደሆነ መረጃው ይፋ ሆኗል። እኛም መረጃውን ወደ እናንተ ለማድረስ ይዘናል። ዋሽንግተን ዲሲ የኢትዮጵያ ኤምባሲ ፊት ለፊት ሙስሊሞች ተቃውሞ አሰሙ። ከሸገር ከተማ መስጂድ ፈረሳ ጋር በተገናኘ ድምጻቸውን ያሰሙበትን ተቃውሞ እንመለከተዋለን። የታገቱ 28 የመንግስት ሰራተኞች ዛሬም የደረሱበት አይታወቅም ተባለ። ቤተሰቦቻቸው ከአንድ ዓመት በላይ ቢያስፈልጉ እዚህ ናቸው ባያተው የመንግስት ያለ እያሉ ነው። ሙሉ መረጃውን በጥንቅራችን ይዘነዋል። በጉጂ ዞን አደረጃጀት የተነሳ ሰዎች እየሞቱ ስለመሆኑ፣ ህጋዊና ሰላማዊ መንገዶች መገደብ ሌሎች አማራጮች ያስገድዳል ሲል ብልጽግና ጭምር ያለበት የኢትዮጵያ የፖለቲካ ፓርቲዎች የጋራ ምክር ቤት መግለጫ ስለመስጠቱ፣ እንዲሁም አማራ ክልል ሐሰተኛ የገንዘብ ኖት ዝውውር እጅግ አሳሳቢ ደረጃ ላይ መድረሱን ከመረጃችን ይሰማሉ። እስከ ፍጻሜው ላይክ፣ ሼር፣ ኮሜንት እና ሰብስክራይብ እያደረጉ ለቻናላችን አጋርነቶን እንዲገልጹ በአክብሮት እየጠየቅን ወደ ዝርዝሩ እናልፋለን። የጉማ አዋርድ አዘጋጁ ዮናስ ብርሃነ ታሰረ። የቲክቶከሯ ፖለቲካ አዘል ሜካፕ ለእስሩ ምክንያት ሆኗል ተባለ። የጉማ አዋርድ አዘጋጅ ዮናስ ብርሃነ ትላንት ምሽት በስካይላይት ሆቴል ከተካሄደው የሽልማት ስነ ስርዓት በኋላ በጸጥታ ኃይሎች የተወሰደ መሆኑ ታወቀ። በኢትዮጵያ ከፍተኛ እውቅና ያተረፈው የፊልም ባለሙያዎች የሽልማቱ ወይም አዋርድ ፕሮግራም ከሽልማቱ ፕሮግራም ባልተናነሰ በቦታው የሚታደሙት አርቲስቶችና የተጠሩ እንግዶች አለባበስ ብሎም የሜካፕ ጉዳይ አንዱ መነጋገሪያና የውይይት አጀንዳ ሆኖ ከፕሮግራሙ መጠናቀቅ በኋላ ለቀናት ይቀጥላል። የዘንድሮ የጉማ አዋርድም ቢሆን በዚያው ምሽት ቅጽበት ማህበራዊ ሚዲያውን ያጥለቀለቀው አንድ የሜካፕ ስራ ግን የጉማ አዋርድና አዘጋጅ የሆነውን ዮናስ ብርሃነ መዋን በዚያው ምሽት ለእስር ዳርጎታል። በስፍራው ከነበሩ ሰዎች በደረሰኝ መረጃ መሰረት ዮናስን ሲቪል የለበሱ ደህንነቶች ከምሽቱ 5 ሰዓት ገደማ ከነ ባለቤቱ አስረው ወስደዋቸዋል። ባለቤቱ ከጥቂት ቆይታ በኋላ ብትፈታም ዮናስ አንበሳ ጋራዥ አካባቢ በሚገኝ ፖሊስ ጣቢያ እንደሚገኝ ታውቋል ሲል መረጃውን ያሰራጨው ጋዜጠኛ ኤልያስ መሰረት ነው። በትላንትናው ፕሮግራም ላይ ልጅ ማኛ በሚል የምትታወቀው ቲክቶከር ባደረገችው ሜካፕ ምክንያት ልጅቷን አምጡ በሚል አዘጋጆቹ ተጠይቀው እንደነበርና እስሩም ከእሱ ጋር ሊያያዝ እንደሚችል በስፍራው የነበሩ ግለሰቦችና ሌሎች ምንጮች አረጋግጠውልኛል ብለዋል ጋዜጠኛ ኤልያስ መሰረት በዚሁ መረጃው። በዚሁ ፕሮግራም ላይ ቲክቶከሯ የልጅ ማኛ በዕለቱ በሽልማት ስነ ስርዓቱ ላይ የታየችው ግንባሯን በጥይት የተመታችና አፏን የተሰፋች በሚመስል የሜካፕ ስራም ነበር። ስስ ቀሚስ ለብሳ ከውስጥ አረንጓዴ፣ ቢጫ፣ ቀይ የኢትዮጵያን ባንዲራ ያደረገችው ቲክቶከሯ ይህ ፎቶግራፏም በምሽቱ ፌስቡክን ጨምሮ በበርካታ ማህበራዊ ሚዲያዎች በስፋት ነበር የተሰራጨው። አንዳንዶችም የወቅቱን የኢትዮጵያ ፖለቲካዊ ሁኔታ ያሳያል በማለትም ምስሉን በስፋት ተቀባብለው ሲጋሩትና ሲያጋሩት ብሎም አስተያየት ሲሰጡበትም ተስተውሏል። በዮናስ ብርሃነ መያዝ ዙሪያ እስካሁን ባለው ሁኔታ በፖሊስ በኩል የተባለ ነገር የለም። ቲክቶከሯ የልጅ ማኛ የጉማ አዋርድ ስነስርዓት ከመጠናቀቁ ቀደም ብሎ ፕሮግራሙ ሲካሄድበት ከነበረው ስካይላይት ሆቴል የወጣች መሆኑን የታወቀው የልጅ ማኛ በሚል ስያሜ የምትታወቀው ቲክቶከሯ በቲክቶክ የሚዲያ ፕላትፎርም በርካታ ማህበራዊ ጉዳዮችንና ዓለም አቀፋዊ ጉዳዮችን በስፋት በማንሳት የምትታወቅ ስትሆን በዚሁ የቲክቶክ ማህበራዊ ትስስር ሚዲያም 400,000 ተከታይ ያላት ናት። ከአድዋ ፕሮግራም ጀምሮ በተለያዩ ፕሮግራሞች ላይ ተሳትፎ ያላት መሆኑን የማህበራዊ ሚዲያ ትስስር መረጃዎቹ ያሳያሉ። በሴቶች ዙሪያም አጠር አጠር ያሉ ፕሮግራሞችን ትለቃለች። በዘንድሮ 9ኛው የጉማ አዋርድ አሸናፊ ከሆኑት መካከል በምርጥ አጭር ፊልም አሸናፊ የጉድ አገር መንገድ ብስራት ተስፋ፣ በምርጥ ዘጋቢ ፊልም አሸናፊ ባሌ ብሔራዊ ፓርክ አዚዝ አህመድ፣ የጥበብ አርያ በሚለው ዘርፍ መሰረት መብራቴ፣ በምርጥ የቴሌቪዥን ተከታታይ ኮሜዲ አሸናፊ አስኳል፣ በምርጥ ውርስ የቴሌቪዥን ተከታታይ ድራማ አሸናፊ አደይ፣ የምርጥ ውርስ የቴሌቪዥን ተከታታይ ድራማ የሴት ምርጥ ተዋናይ አሸናፊ በእምነት ሙሉ ጌታ፣ እንደዚሁም በውርስ የቴሌቪዥን ተከታታይ ድራማ ዋና ወንድ ተዋናይ አሸናፊ አለማየሁ ታደሰ ተሸላሚ ሆነዋል። የፊልም ዳይሬክተር ዮናስ ብርሃነ መዋ ሄርሜላ በሚለው ፊልሙ ሲሆን በኢትዮጵያ የፊልም ኢንዱስትሪ ውስጥ አሻራውን ማሳረፍ የጀመረው በፊልም ዳይሬክቲንግ ስራውን በበርካታ የኢትዮጵያ ፊልሞች ውስጥ ሰፊ ስራን የሰራ ባለሙያ ነው።
ከዚያ በኋላም ዮናስ ብርሃነ መዋ ፊልምን ዳይሬክት ከማድረግ የፊልም ባለሙያዎችን በስራቸው አወዳድሮ ለመሸለም በሚል ነበር ጉማ አዋርድን ይዞ የመጣው። ዮናስ በዚህም የጉማ አዋርድ የዘንድሮውን ጨምሮ ለዘጠኝ ተከታታይ ጊዜያት የሽልማት ፕሮግራሙ እንዲካሄድ አድርጓል። በዴስ ቲቪ በሚተላለፈው በአቦል ቴሌቪዥንም አቦል ሚሊዮነር በሚል የጠቅላላ እውቀት የጥያቄና መልስ ፕሮግራም ያካሄድ ነበር። ወደ ቀጣይ መረጃ አለፍን። የሰሞኑ አነጋጋሪ የግድያ ቪዲዮ ጉዳይ ይፋ ሆነ። ሰሞኑን ሁለት ሰዎች በጸጥታ ኃይሎች ተመተው ሲገደሉ የሚያሳየው ተንቀሳቃሽ ምስል ባለፈው ዓመት ጥር ወር ላይ ተፈጸመ መሆኑ ተገለጸ። ከሰሞኑ በማህበራዊ ሚዲያ ሲሰራጭ የነበረውንና ሁለት ሰዎች በጸጥታ ኃይሎች ተመተው ሲገደሉ የሚያሳየውን ተንቀሳቃሽ ምስል አስመልክቶ ዶቼ ቬሌ የሟች ቤተሰቦችን ጠቅሶ ባወጣው ዘገባ ግድያው የተፈጸመው በቤንሻንጉል ጉሙዝ ክልል መተከል ዞን ድባጤ ወረዳ ውስጥ ባለፈው ዓመት ጥር ወር ላይ ነው ብሏል። የሟች ቤተሰቦች ባለፈው ዓመት ለተለያዩ ተቋማት ሰብአዊ መብትን ጨምሮ አቤቱታ ብናቀርብም ፍትህ ማግኘት አልቻልንም ሲሉ መናገራቸውም ነው የተገለጸው። በዚህ ጉዳይ ላይ ኢትዮጵያ ሰብአዊ መብቶች ኮሚሽን የማጣራት ስራ እየሰራ እንደሚገኝ የተጠቀሰ ሲሆን ኮሚሽኑ ለጊዜው ማብራሪያ እንደማይሰጥ መግለጹም ተጠቁሟል። ከሰሞኑ በማህበራዊ መገናኛ ዘዴዎች ላይ ሲዘዋወር የነበረው የመከላከያ ሰራዊት የደንብ ልብስ የለበሱ ወታደሮች በጫካ ውስጥ ሁለት ግለሰቦችን ሲገድሉ የሚያሳየው የአንድ ደቂቃ ከ16 ሴኮንድ ተንቀሳቃሽ ምስል አነጋጋሪ የነበረ ሲሆን ድርጊቱ በቤንሻንጉል ጉሙዝ ክልል መተከል ዞን ድባጤ ወረዳ ጊጶ በሚባል ቀበሌ ውስጥ መፈጸሙን የተገለጸው። ከገዳዮች ወታደሮች መካከል የአንዱ ወታደራዊ ደንብ ልብስ ላይ የታተመ የሲዳማ ክልል ባንዲራ ይታያል። ከተገደሉት ሁለት ሰዎች መካከል አንዱ ታከለ መንገሻ ድጉማ እንደሚባሉና በዚያው ድባጤ ወረዳ ጫንጮ ቀበሌ ነዋሪ መሆናቸው እንዲሁም ሌላኛው ሀብታሙ አያና የተባሉ ግለሰብ መሆናቸው ተገልጿል። በጉዳዩ ላይ ከመንግስት በኩል እስካሁን ምንም ያልተባለ ሲሆን ዶቼ ቬሌ ከቤንሻንጉል ጉሙዝ ክልል ፖሊስ ኮሚሽን ማብራሪያ ማግኘት አለመቻሉን ጠቅሷል። በቀጣይ መረጃችን በሸዋሮቢት ከተማ የሰዓት እላፊ ገደብ ተጣለ። ከጸጥታ ችግር ሙሉ ለሙሉ መውጣት ያልቻለችው ሸዋሮቢት ከተማ አሁንም የሰዓት እላፊ ገደብ ተጣለባት። የከተማዋ ጊዜያዊ ኮማንድ ፖስት አመሻሹን ባወጣው መግለጫ በሸዋሮቢት ከተማ አስተዳደርና በአካባቢው የሚተገበረው የክልከላ ውሳኔዎችን በሚከተለው መልኩ አስተላልፏል። መጠጥ ቤቶች እስከ ምሽት 4 ሰዓት፣ እግረኛ እስከ ምሽቱ 5 ሰዓት፣ ባጃጅና ሞተር ሳይክል እስከ ምሽት 1 ሰዓት ድረስ ብቻ መንቀሳቀስ የሚችሉ መሆኑን ጊዜያዊ ኮማንድ ፖስቱ አስታውቋል። የከተማው ኮማንድ ፖስት በከተማ ይበልጥ ሰላምና መረጋጋት እንዲፈጠር የተጣሉ ክልከላዎችን በማክበርና በማስከበር ሁሉም የህብረተሰብ ክፍል በኃላፊነት በመንቀሳቀስ አስተዋጽኦ እንዲያበረክቱ በመግለጫው አሳስቧል። በሸዋሮቢት ዙሪያና አካባቢዋ ተፈጥሮ በነበረው የጸጥታ ችግር የተነሳ ንጹሐን ዜጎች የሞት ሰለባ ከመሆናቸው በተጨማሪ አካባቢያቸውን ለቀው መሸሻቸው ይታወሳል። በተመሳሳይ በኦሮሞ ብሔረሰብ አስተዳደር ዞንና በሰሜን ሸዋ ዞን አካባቢዎች በሚከሰቱ ግጭቶች በየወቅቱ የሰው ህይወት እየጠፋ ቤት እየተቃጠለ ሀብት ንብረት እየወደመ የቀጠለ ቢሆንም የፌዴራል መንግስቱ በዘላቂነት ሊያስቆመው አልቻለም የሚል ትችት እየተሰነዘረበት ነው። በቀጣይ መረጃ ዋሽንግተን ዲሲ የኢትዮጵያ ኤምባሲ ፊት ለፊት ሙስሊሞች ተቃውሞ አሰሙ። ከ40 ዓመታት በላይ በአሜሪካ ያሉ የኢትዮጵያ ሙስሊሞችን በማገልገል የሚታወቀው ፈርስት ሂጅራ ፋውንዴሽን በዋሽንግተን የሸገር ከተማ መስጊድ መፍረስን በመቃወም በርካቶች የተሳተፉበት ተቃውሞ አሰምቷል። ሰልፈኞቹ በአሜሪካ የኢትዮጵያ ኤምባሲ ፊት ለፊት ህገ ወጥ ነው ያሉትን የመስጊድ ፈረሳ፣ የእምነቱ ተከታዮች ማፈናቀል፣ እስርና ግድያ አውግዘዋል። ኤምባሲው ፊት ለፊት የተሰባሰቡት ኢትዮጵያውያኑ በርካታ መፈክሮችን ይዘው ተስተውለዋል። ሙስሊሞችን ማጥቃት ይቁም፣ ኢትዮጵያ ሀገራችን ናት፣ ኢስላም የማንደራደርበት እምነታችን ነው፣ ኢስላም ዘር የለውም፣ በመስጊዶቻችን አንደራደርም፣ የፈረሱት በአስቸኳይ ይገንቡ፣ ለተገደሉት ፍትህ እንፈልጋለን፣ የአላህን ቤት አክብሩ፣ የእምነት ቤቶችን ማፍረስ አቁሙ፣ የድሆችን ቤት እያፈረሱ ቤተሰብ መበተን የኦሮሙም አጸር ነው እንጂ ኦሮሙም አይደለም፣ መስጂድ እያፈረሱ ምዕመናንን ማስቆጣት ኦሮሙም አይደለም፣ እንዲሁም የሙስሊም መሪዎችን መናቅ ሙስሊሞችን መናቅ ነው፣ ገዳዮቻችን ለፍርድ ይቅረቡ ሲሉ ተቃውሟቸውን አሰምተዋል። ወደ ተከታይ ርዕሰ ጉዳያችን ስናልፍ የታገቱ 28 የመንግስት ሰራተኞች አድራሻ ጠፋ። ከምስራቅ ወለጋ ነቀምቴ ከተማ ወደ ሳሲጋ ወረዳ ሲያቀኑ ባለፈው ዓመት ጥቅምት 18 2014 ዓ.ም ከመንገድ በታጣቂዎች የታገቱ 28 የመንግስት ሰራተኞች አሁንም አድራሻቸው ሊገኝ አልቻለም። የታጋቾቹ ቤተሰቦች እስካሁን ድረስ ፍለጋቸውን ቀጥለው በየመንግስት መስሪያ ቤት አቤት ቢሉም ይህ ነው የሚል ምላሽ አጥተዋል። አንድ ቀን ልናገኛቸው እንችል ይሆናል የሚሉት የታጋቾቹ ቤተሰቦች ፍለጋ ከወጡ አንድ ዓመት ከመንፈቅ ቢሆናቸውም እስካሁን ድረስ ታጋቾቹ ደብዛቸው ጠፍቶ መቅረቱን ነው ለዶቼ ቬሌ ሲናገሩ የተሰሙት። ለማሳያም የአራት ልጆች እናት መሆናቸውንና ባለፈው ዓመት ባለቤታቸው እንደታገቱባቸው የተናገሩ አንዲት የነቀምቴ ከተማ ነዋሪ ከወረዳ እስከ ዞን አስተዳደር አቤት ቢሉም እስካሁን ምንም መፍትሄ አለማግኘታቸውን በመጥቀስ እንዲህ ይላሉ። ጥቅምት 18 ቀን 2014 ዓ.ም ለስራ በጠዋት እየሄዱ ነበር።
ከባለቤቴ ጋር ሄዱ ሌሎች ሰዎች 3 ሰዓት አካባቢ ተመለሱ። በመንገድ ላይ ታጠቁ ሰዎች የመንግስት ሰራተኞችን ለይተው ማስቀረታቸውን፣ ሌሎችን ደግሞ ወደ ቤታቸው ሂዱ ብለው እንደመለሷቸው ነገሩ። በእለቱ ነው እንግዲህ ታግተው የተወሰዱ፣ ስልክም አልደወሉ፣ በዛ ነው የቀሩት። ምንም የፖለቲካ ተሳትፎ ያልነበረው የግብርና ባለሙያ ነበር ባለቤቴ። 4 ልጆች አሉ። አሁን ለከፍተኛ ችግር ተጋልጠናል ሲሉ ነው ሀዘን በተጫነው ድምፅ የተናገሩት። ወደ ቀጣይ መረጃችን ስንወስዳችሁ በጉጂ ዞን አደረጃጀት የተነሳ ሰዎች እየሞቱ ነው። በጉጂ ዞን ከአዲሱ አደረጃጀት ጋር ተያይዞ በሚነሳው ችግር አሁንም የሰዎች ህይወት እየጠፋ መሆኑ ተገለጸ። በኦሮሚያ ክልል ጉጂ ዞን በቅርቡ በክልሉ መንግስት ይፋ በተደረገው አዲስ አደረጃጀት ጋር ተያይዞ የሚነሳው ውዝግብ አሁንም ድረስ መቀጠሉንና በዚህም በሰዎች ህይወትና በንብረት ላይ ጉዳት እየደረሰ መሆኑን የአካባቢው ነዋሪዎች ለአዲስ ማለዳ ተናግረዋል። የክልሉ መንግስት ባለፈው የካቲት ወር ላይ በጉጂ ዞን ስር የሚገኙ ወረዳዎች በአዲስ በተዋቀረው ምስራቅ ቦረና ዞን እንዲካለሉ መወሰኑን ተከትሎ ተደጋጋሚ ቅሬታዎችና ተቃውሞዎች መኖራቸው የተጠቀሰ ሲሆን በተለይ ከጎሮ ዶላ ወረዳ ማህበረሰብ በአዲሱ አደረጃጀት ላይ የሚቀርበው ተቃውሞ ከሁሉም ወረዳዎች የበለጠ መሆኑ ተጠቁሟል። በዚህ ምክንያት በጉጂ ዞን ጎሮ ዶላ ወረዳ የሚገኙ ነዋሪዎች አዲሱን አደረጃጀት በመቃወም ሐሙስ ግንቦት 30 2015 ጨምሮ ከዚያ በፊት ባሉት ቀናትም በተደጋጋሚ የተቃውሞ ሰልፍ እንደወጡና መንገድ በመዝጋት ጭምር ቅሬታቸውን እንዳሰሙ ለማወቅ ተችሏል። ይሁን እንጂ በየጊዜው የተቃውሞ ድምፃችንን ብናሰማም እስካሁን ጥያቄያችን መልስ ሊያገኝ አልቻለም ያሉት ነዋሪዎቹ በየጊዜው በሚደረገው የተቃውሞ ሰልፍም የሰዎች ህይወት እንደሚጠፋ፣ የአካል ጉዳት እንደሚደርስና ንብረት እንደሚወድም ጠቁመዋል። የዞኑ ማህበረሰብ በአዲሱ አደረጃጀት ላይ ለሚያቀርበው ቅሬታ ዋና ምክንያት ደግሞ የጉጂ ዞን ዋና ከተማ የነበረችው የነጌሌ ቦረና ከተማ በአዲሱ አደረጃጀት መሰረት በምስራቅ ቦረና ስር በመካለሏ ነው ተብሏል። ከዚህ በተጨማሪም የክልሉ መንግስት ይህን ውሳኔ የወሰነው ማህበረሰቡን በየደረጃውና በሚፈለገው ልክ ሳያወያይ መሆኑን በመጥቀስ ይህም ህዝቡን እንዳስቆጣው ተመላክቷል። የኦሮሚያ ክልል መንግስት ከሶስት ወር በፊት ይፋ ባደረገው አወቃቀር መሰረት በጉጂ ዞን ስር የነበሩ ቡሉቅ፣ አቦርሶ፣ አሬር፣ ዋጪሌ እንዲሁም ቦርኖርን የመሳሰሉ ወረዳዎች በአዲሱ አደረጃጀት ወደ ምስራቅ ቦረና ዞን የተካለሉ ሲሆን የጉጂ ህዝብ ከ20 ዓመታት በላይ ሲጠይቀው የነበረ የልማት ጥያቄ ነው በማለት ወረዳዎች ወደ ምስራቅ ቦረና ዞን መካለላቸው ምንም አይነት ጉዳት እንደሌለው በክልሉ መንግስት በኩል ሲገለጽ ቆይቷል። ነዋሪዎች ያቀረቡትን ቅሬታ በተመለከተ የዜና ምንጩ አዲስ ከተዋቀረው የምስራቅ ቦረና ዞን ዋና አስተዳዳሪ ጃርሶ ቦሩ ምላሽ ለማግኘት በተደጋጋሚ ሙከራ ቢያደርግም አለመሳካቱ ተገልጿል። ወደ ቀጣይ መረጃችን ተሻገር። ህጋዊና ሰላማዊ መንገዶችን መገደብ ሌሎች አማራጮች ያስገድዳል ሲል ብልጽግና ጭምር ያለበት የኢትዮጵያ የፖለቲካ ፓርቲዎች የጋራ ምክር ቤት መግለጫ ሰጠ። በህጋዊና ሰላማዊ አማራጮች ላይ ያለው ገደብ ዜጎች እና የፖለቲካ ፓርቲዎች ሌሎች አማራጮችን እንዲጠቀሙ እያስገደደ በመሆኑ ችግሩ እንዲቀረፍ የፖለቲካ ፓርቲዎች የጋራ ምክር ቤት ጠየቀ። የኢትዮጵያ ፖለቲካ ፓርቲዎች የጋራ ምክር ቤት ባለፈው ግንቦት 24 ቀን 2014 ዓ.ም ባካሄደው አስቸኳይ ስብሰባ በህጋዊና ሰላማዊ አማራጮች ላይ ያለው ገደብ ዜጎችና የፖለቲካ ፓርቲዎች መብቶቻቸውን ለማስከበር ሌሎች አማራጮችን እንዲጠቀሙ የሚያስገድድ እየሆነ እንዳለ አጽንኦት የሰጠው የጋራ ምክር ቤቱ በፖለቲካ ፓርቲዎች ላይ እየተደረገ ያለው ጫና እንዲቆም ጠይቋል። ምንም እንኳን መንግስት የፖለቲካ ምህዳሩ ስለመስፋቱ ቢገልጽም የጋራ ምክር ቤቱ ነገሩ የተገላቢጦሽ እንደሆነ እንደሚያምን ምክትል ሰብሳቢው ዶክተር አብዱል ቃድር አደም ተናግረዋል። የፖለቲካ ፓርቲዎች የጋራ ምክር ቤቱ በዚሁ አስቸኳይ ስብሰባው በተለያዩ የኢትዮጵያ አካባቢዎች ያሉ ግጭቶችና የፖለቲካ አለመረጋጋቶች፣ በኦሮሚያ ክልል ሸገር ከተማ አስተዳደር እየተፈጸመ ያለውን የቤቶች የአብያተ እምነቶችና ሌሎች ግንባታዎች ፈረሳ፣ የኑሮ ውድነት፣ የሙስና መንሰራፋትና ሌሎችንም ልዩ ልዩ ወቅታዊ ሀገራዊ ጉዳዮች በተመለከተ ውይይት ማድረጉን አስታውቋል። ገዥውን የብልጽግና ፓርቲን ጨምሮ 61 አገር አቀፍና ክልላዊ ፓርቲዎችን በእስሩ ማቀፉን የገለጸው ምክር ቤቱ አርብ ሰኔ 2 ቀን 2015 ዓ.ም በሰጠው መግለጫ ኢትዮጵያ በዘርፈ ብዙ የጸጥታ፣ የፖለቲካ፣ የኢኮኖሚና ማህበራዊ ችግሮች ውስጥ እንደምትገኝ ገልጾ ባለ 12 ነጥብ የአቋም መግለጫ አውጥቷል። ግጭቶችን በሰላም ከመፍታት አንጻር በትግራይ ክልል አንጻራዊ ለውጥ እንደታየ የጠቀሰው መግለጫው በአማራ፣ በኦሮሚያና በጋምቤላ ክልሎች ያለው የሰላም ሁኔታ ግን እጅግ አሳሳቢ ነው ብሏል። በመሆኑም በሀገሪቱ ያሉ ግጭቶች ሁሉ በድርድርና በውይይት እንዲፈቱ ጠይቋል። የጋራ ምክር ቤቱ ባለ 12 ነጥብ የአቋም መግለጫ ከደሰሳቸው ጉዳዮች መካከል ዜጎችን በኃይል የመሰወር ድርጊት አሳሳቢነት ይገኝበታል። እጅግ አሳሳቢ ሆኗል ያለው የአፈናና አስገድዶ የመሰወር ድርጊት እንዲቆም የጋራ ምክር ቤቱ አሳስቧል። ከጊዜ ወደ ጊዜ እየተባባሰ የመጣው የመሰረታዊ ሸቀጦች የዋጋ ንረትም ዜጎችን ለከፋ ጉዳት መዳረጉን ያብራራው የአቋም መግለጫው ለዚህም ዋና ምክንያት አድርጎ ያስቀመጣቸው የፖሊሲ ችግርና ሙስና አስቸኳይ እልባት እንዲሰጣቸው ጠይቋል። የ2016 ዓመት በጀት ረቂቅን ትላንት ለሕዝብ ተወካዮች ምክር ቤት ባቀረቡበት ወቅት
በጀቱ የዋጋ ንረትን መቀነስ በሚያስችል መንገድ መዘጋጀቱን እንዲሁም መንግስት ችግሩን ለመቆጣጠር በገበያ ላይ ያለውን ገንዘብ መሰብሰብን ጨምሮ መሰል እርምጃዎችን እንደሚወስድ አብራርተዋል። በሸገር ከተማ ያለው የቤቶችና የእምነት ተቋማት ፈረሳ ድርጊት ቆሞ ህጋዊ መንገድን እንዲከተል የጋራ ምክር ቤቱ በአቋም መግለጫ አሳስቧል። ለሀገሪቱ ስብስብ ችግሮች መፍትሄ ያመጣል ያለው ሁሉን አቀፍ ብሔራዊ ውይይት ግልጽና አሳታፊ በሆነ መንገድ እንዲካሄድም ጠይቋል። በመጨረሻው መረጃችን አማራ ክልል ሐሰተኛ የገንዘብ ኖት ዝውውር አሳሳቢ ሆኗል። በአማራ ክልል ሐሰተኛ የገንዘብ ኖቶች ስርጭት አሳሳቢ እየሆነ እንደመጣ የክልሉ ፖሊስ ኮሚሽን አስታወቀ። ኮሚሽኑ ባለፉት 9 ወራት ብቻ ከ16 ሚሊዮን ብር በላይ ሐሰተኛ ኢትዮጵያና ከ98,000 በላይ የአሜሪካ ዶላር የገንዘብ ኖቶችን በቁጥጥር ስር እንደዋለ ገልጿል። በሐሰተኛ የገንዘብ ኖቶቹ ተጎጂ የሆነው በተለይ በገጠሩ የሚገኘው የህብረተሰብ ክፍል እንደሆነ በመግለጫው ተመልክቷል። የሐሰተኛ የገንዘብ ኖቶቹ ስርጭት የዋጋ ንረትን በማባባስና የፖሊሲ ቀረጻን በማዛባት ኢኮኖሚያዊ ተጽዕኖን ያስከትላል የሚለው የኢትዮጵያ ኢኮኖሚክስ ማህበር በበኩሉ ዘመናዊ ግብይት ስርዓት እንዲስፋፋ ምክረ ሐሳብ አቅርቧል። የክልሉ ፖሊስ ኮሚሽን የታክቲክ ወንጀል ምርመራ ዘርፍ ምክትል ኃላፊ ረዳት ኮሚሽነር ክንድ ወልዴ ለአሜሪካ ድምፅ እንዳስታወቁት ባለፉት 9 ወራት በክልሉ 16 ሚሊዮን የብር እንዲሁም 98,000 ዶላር የሐሰት ኖት በቁጥጥር ስር ውሏል። የሐሰተኛ ገንዘብ ስርጭቱ ባህር ዳርንና አካባቢውን ጨምሮ በሰባት ዞኖች በስፋት እየተስተዋለ እንደሆነ አስረድተዋል። በሰሜን፣ በምዕራብና በደቡብ ጎንደር ዞኖች፣ በጎንደር ከተማ አስተዳደር፣ በባህር ዳር ከተማ አስተዳደርና ዙሪያው፣ በምዕራብና በምስራቅ ጎጃም፣ በሰሜን ወሎና በአዊ ብሔረሰብ የሐሰት ገንዘብ ዝውውሩ በስፋት እንደሚስተዋል ረዳት ኮሚሽኑ አብራርተዋል። ችግሩ በስፋት የሚስተዋለውም በአርሶ አደሩ የግብይት ወቅት እንደሆነ አክለው ጠቁመዋል። በተለይ የሐሰተኛ ብር ኖቶቹ በስፋት አገልግሎት ላይ ሲውሉ የሚታዩት በቁም ከብት ሽያጭና በአርሶ አደሩ የገበያ ልውውጥ ላይ ነው። በዚህም አርሶ አደሩ ለችግር እየተዳረገ እንደሚገኝ ረዳት ኮሚሽነር ክንዱ አስረድተዋል። አርሶ አደሩ በቀላሉ ሊለያቸውና የሐሰተኛና ትክክለኛ የገንዘብ ኖቶቹን ምልክት አውቆ ሊከላከል ባለመቻሉ ሀብቱን በሐሰተኛ ገንዘብ እያጣ ለድህነት እየተዳረገ ነው ይላሉ። እንደ ረዳት ኮሚሽነር ክንዱ ገለጻ ባለፉት 9 ወራት ብቻ በሐሰተኛ የብር ኖት ስርጭት የተጠረጠሩ 89 ሰዎች በቁጥጥር ስር ውለው ምርመራ እየተደረገ ይገኛል። ውድ ቤተሰቦቻችን፣ ለዛሬ ያዝንላችሁን ርዕሰ ጉዳዮች እዚህ ላይ ቋጭን። ላይክ፣ ሼር እና ኮሜንት በማድረግ ለቻናላችን ድጋፋችሁን መግለጽ እንዳትዘነጉ እያልን ከሌሎች መረጃዎች ጋር ደግመን እስክንገናኝ ቸር ያሰማን ስንል ተሰናበትን።